ምንድን ነው ያልከው? ሻይ አለ፣ ማኪያቶ አለ፣ ስፕሪስ አለ። ለምንድን ነው አለ የምትል? አሃ ማብራት አለ፣ ዳኛ አለ፣ ሁሉ ነገር ስላለ ነው። ቶ ነይ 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 ወይ ወይ ሻይ አለ፣ ቡና አለ፣ ወተት አለ ይለኛል። እድላል አይደል እንዴ? እኮ ስላለ ነው ሻይም ቡና ወተትም አለ። ደገምሽው? ደገመችው። በጣም ይገርማል። እሺ የካፌውን አስተዳዳሪ ጥሪልኝ ፕሊዝ። ባስቸኳይ ያሸልቅበት ልጥራ። ባስቸኳይ ይኸውልሽ፣ የእኔ ቆንጆ ጋሽ ያልቅበት በጣም ቢዚ ነው። ከውጭ ሀገራት ካፌዎች ጋር እየተጻጻፈ ነው። ከብራዚል፣ ከቬንዙዌላ አይደል? ከድራፍት ጋር እየተጻጻፉ ነው። እየተጻጻፉ ቢዚ ናቸው። እኛ እንታዘዝሽ። ዋትኤቨር። ግን ለምንድን ነው በወንድ ጾታ የሚጠራው? ማን ነው እሱ? ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማትሉት? This is gender discrimination. Gender menstruation. እሺ እሺ፣ ቆንጆ እናስተካክላለን። ቡና አለች፣ ሻይ አለች፣ ወተት አለች፣ ምን ትምጣልሽ? ጋሽ ያልቅበት ልጥራት? እድል ተሳሳሽ። ጋሽ ያልቅበት ወንድ ነው አይደል? እቺ ያልቅበት እሳቸው ጥራቸው። ልክ ነኝ አይደል? እሺ እሺ። ቡና አለ ምናምን? እሺ እሺ። አሉ መጥ ያው ምን ችግር አለ? ምንድን ነው እየተሰራ ያለው? ምን ችግር አለ? ለምንድን ነው ሻይ አለ፣ ቡና አለ፣ ወተት አለ? አለኩ አለ። ያስጨርሱኝ አንዴ ያስጨርሱኝ። ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማይባለው? እኛም እኮ ይሰማናል አይደል እንዴ? ይሰማናል። በጣም ነው የሚሰማናል። እኔ እኮ እዚህ ሀገር እኮ ነኝ። እኔ ምን እንደማረግ አላውቅም። ተሰማችሁ? ተሰማን እኛ ሴቶች። ማርቼት፣ በእውነት ይሄን ጉዳይ ድርጅቱ ካላየበት አቅጣጫ ነው። ድርጅቷ ካላየችበት በኩል ነው ያያችሁት። እንደውም ድርጅቷ በጀቷን መድባ ከዚህ በኋላ ተጠቃሚ ተናጋጅም 50-50 እንድትሆን ድርጅቷ ወስናለች። ጥሩ ብሏል። አይ ቀስ እያለ ይለመዳል። ቀስ እያለ ወስናለች። ይለምዳሉ ቀስ እያለ አዲስ ስለሆነ። አሁን ምን ይምጣላችሁ? ትምጣላችሁ? ለኔ ስፕሪስ ትምጣል። ስፕሪስ ትምጣል። እሺ ትምጣል። ለኔ ቆንጆ ተምጣል። እሺ እሺ። ማን ዳኝ? አንዲት ስፕሪስት እና አንዲት ወተ ሴት ወተት አያይ ታይዘ ትምጣልሽ። እንዴት እናውራ ጎበዝ። አንቺ ትመጣለች። ግን የኔ ስኳር እንዳይኖርም ስኳር ቦንድ ስኳሪቷ ሴቶች የሴቶችን ትግል ሴቶች ራሳቸው ግንባር ቀደም ሆኖ ካልመሩት ማን ይመራዋል? እ የጾታ እኩልነት አምጣለች። ትመጣለች።